በደቡብ ብሔሮች ብሔረሰቦችና ህዝቦች ክልል ለረጅም ጊዜ ሲነሱ ለነበሩ የአደረጃጀት ጥያቄዎች ከለውጡ በፊት የነበረው መንግስት ምላሽ እንዳያገኙም የተለያዩ የአፈና ስልቶችን በመጠቀም ምላሽ ማግኘት እንዳይችሉ ሲሰራ መቆየቱን በሆሳና ከተማ በተካሄደው ከተማ አቀፍ የውይይት መድረክ ተነስቷል። በመድረኩ የተገኙት በደቡብ ብልጽግና ፓርቲ ጽህፈት ቤት የመንግስት ረዳት ተጠሪና የፖለቲካና ርዕዮተ ዓለም ዘርፍ ኃላፊው አቶ ስንታየ ወልደ ሚካኤል እንደገለጹት ከለውጡ በፊት በነበረው ዓመታት የትኛውም አይነት የአደረ ያጀት ያቄ ማንሳት የሚያስቀጣና ነውር ተደርጎ ይታይ እንደነበር አውስተዋል። ከለውጡ በፊት በነበሩ ከ13 እስከ 15 አመታት ውስጥ የትኛውንም አይነት ያደረጃጀት ያቄ ማንሳት የሚያስቀጣ ነውር ተደርጎ ነበር የቆየው። የነበረው አደረጃጀትም ፍትሃዊ ተጠቃሚነትን ያሰፈነ ባለመሆኑም ህዝቡ ጥያቄውን ለማንሳት ቢሞክርም የነበረው የአፈና ስርዓት ጥያቄዎች እንዳይስተናገዱ አድርጎ እንደነበር ነው የገለጹት። አሁን ባለ አደረጃጀት ውስጥ የስልጣን ኢፍትሃዊነት አለ፣ የሀብት ኢፍትሃዊነት አለ፣ የመሰረተ ልማት ኢፍትሃዊነት አለ፣ የመረጃ ኢፍትሃዊነት አለ። አንዱ ተጠቃሚ ሌላው ተበዳይ የሆነ አደረጃጀት ነው ያለን የሚል አንድ መሰረታዊ ምክንያት የነበረ ጥያቄ ነው። ሁለተኛው የመልካም አስተዳደር ችግር ነበር ለአደረጃጀት ጥያቄዎች መነሻ የነበረው። እዚህ ውስጥ ርቀት እናያለን። አንዳንዶቹ ሩቅ ነው፣ የተመደበልን በጀት በመመላለስ እየጨረስን ነው፣ ስለዚህ በቅርብ ፍትህ እያገኘን አይደለም፣ በቅርብ አገልግሎት እያገኘን አይደለም፣ የሚሰጠው አገልግሎትም የተለያዩ ቅርጾችን የያዘ ነው፣ አድሏዊ ነው የሚል የመልካም አስተዳደር ችግር ነበረ። ሶስተኛው ደግሞ በሀገራችን የቆየው የብሔር አስተሳሰብ፣ የብሔርተኝነት አስተሳሰብ ከጋራ ይልቅ በግል የሚል እይታ ላይ የተሰራበት የብሔር ጽንፈኝነት አስተሳሰብ የወለደው የነባራዊ ሁኔታ የፈጠረው አስተሳሰብም አንዱ ለአደረጃጀት ጥያቄዎች ምክንያት ነበረ። አራተኛው የነበረው ህገ መንግስታዊ መነሻ ነበረ። ይሄኛው የህገ መንግስቱን የክልላችንን ህገ መንግስትም የሀገራችንንም አንቀጽ ጠቅሰው አንቀጽ 47ን ጠቅሰው የሚቀርቡ ጥያቄዎች ነበሩ። አደረጃጀትን ስለሚፈቅድ ተጨባጭ አቅምም ያላገናዘበ ነገር ግን ለማንም ለሚጠይቀው አካል የመደራጀትን መብት ይሰጣልና በሚል ነበር የተነሳው። የለውጡ መንግስት ለህዝቡ ያደረጃጀት ጥያቄዎች ሁሉን አቀፍ በሆነ መንገድ ምላሽ ለመስጠት ሰፊ ምክክር ማድረጉን ያነሱት አቶ ስንታየው ምክክሮቹም በዋነኝነት የህዝቦችን የታፈኑ ጥያቄዎች መመለስ አለባቸው፣ ፌዴራሊዝሙም በተጨባጭ ገቢራዊ ሊሆን እንደሚገባ ውሳኔ መተላልፉን አስረድተዋል። አደረጃጀቱም የህዝቦችን ስነ ልቦና አብሮነትን በሚያረጋግጥ መንገድ እንዲሆን ስራዎች እየተሰሩ እንዳሉና ይህም በህዝቦች ይሁንታ ፈቃድ መልካም ምድራዊ አቀማመጥ ላይ የተመሰረተ እንዲሆን የተወሰነውን ውሳኔ ተከትሎ ጥያቄዎቹም አግባብነት ያለው ምላሽ እየተሰጠ መሆኑን ነው አቶ ስንታየው የተናገሩት። የአደረጃጀት ጥያቄዎቹም በጥናት ላይ ተመስርቶ ህጋዊ መሰረት እንዲኖራቸውና የዜጎችን ፈቃድና ይሁንታ ማዕከል ባደረገ መንገድ ምላሽ እየተሰጠ ነው ብለዋል። እነዚህን ጥያቄዎች ሁሉን አቀፍ በሆነ መንገድ ምላሽ ለመስጠት ምን መደረግ አለበት የሚለውን መሪ ድርጅትና መንግስት ምክክሮችን አርጓል። ምክክሮችን ሲያረግ የህዝቦች የታፈኑ ጥያቄዎች መመለስ አለባቸው፣ ፌዴራሊዝሙ በተጨባጭ መሬት ሊነካ የሚችል እውነተኛ ፌዴራሊዝም መሆን አለበት፣ ይሄ ሊሆን ከሆነ ደግሞ የህዝቦችን ስነ ልቦና፣ የህዝቦችን አብሮነት በሚያረጋግጥ መንገድ በህዝቦች ይሁንታና ፈቃድ እና ጂኦግራፊያዊ አከላለል ላይ የተመሰረተ የክልል አደረጃጀቶች ዝግ መሆን የለባቸውም፣ ነውር መባል የለባቸውም፣ ጥቅምና ጉዳትን ከህዝቡ ጋር አስረድቶ በመግባባት በህዝብ ይሁንታ ነው መመለስ ያለበት የሚለውን የለውጥ መንግስት አቅጣጫ ተከትሎ ይሄ አደረጃጀት ጥያቄ በጥናት ላይ ተመስርቶ ህጋዊ መሰረት እንዲኖረው ተደርጎ የዜጎችን ፈቃድና ይሁንታን ከግምት ውስጥ አስገብቶ ውሳኔን ተከትሎ እንዲመለስ የለውጡ መንግስት
በፈቀደው መሰረት ለዘመናት ታፍኖ የነበረ የአድሪያ ጥያቄ መመለስ ጀምሯል ማለት ነው። በውይይት መድረኩ የተሳተፉም የሆሳና ከተማ ነዋሪዎች መንግስት ባለፉት ጊዜያት እንደ ሀገር የገጠሙ የህልውና ፈተናዎችን በከፍተኛ ጽናትና ህዝቦች ባሳዩት ጠንካራ አንድነት መሻገር መቻሉን ተናግረዋል። ለሀገር የጋራ ብልጽግና የጋራ አቋም በመያዝም የሚጠበቅባቸውን ሁሉ ለማድረግ ዝግጁ መሆናቸውንም ነዋሪዎቹ አረጋግጠዋል።